መላው ሸገረኝ። ፍርሃት ውስጥ የናላወሰው ታይቄ ወጥቼ ማላውቅ ዛዲያ እንኳን ላያት ቦሬ እንኳን በቅጡም ማላቃት ሀገር ሄጂ እንዴት ነው መዘልቀው? ምን ይነምቲ ታያተ ክፉ ሽማግሌ ቤት ዘልቀሽ ተተስተማርሽ ቤት ከድፈሽ አስረሽ መኖር ነው የምትሽ? መች እንደሷ አሉ ማጣፊው ቢያጥረኝ ቢጨንቀኝ እንጂ እናቴ እንግዲህ ያው በእኔ በኩል ያሉ ነገሮች በሙሉ ተዘጋጅተው ሐሳብ አይግባ አንተ ብቻ ያው ልጅቷን አዘጋጃት። የላው ደግሞ ሩቅ ሩቅ ላሉት ዘመዶች የመልእክት ሰድጄባቸዋል። እንዲሁም ቅርብ ላሉት ነግሬያቸው እንዲሁ የሰርጉን ጊዜ በጉጉት እየጠበቁ ነው። ለየሰፈሩ ሰው ደግሞ ለየቄው እንደሞያው እንደየደረጃው ታርቻለሁ። ታዲያ አንተ ነገ ዛሬ ታትን ቶሎ የሚያስፈልጉን ሰዎች የምጠራቸው ማን ማን እንደሆኑ አሁን ነው አዘጋጅ በጂ። አንተ ያደረከው በሙሉ እንደው ጥሩ ነው። እኔም ያው አንድ ነገር ላስቸግር። ምንድነው? ህብስቴ ከሰርጉ በኋላ ትምርቷን መቀጠል ትሻለች። አጥብቃም አዘውራም ይሄንኑ ነው የምጠይቀኝ። አንተ ሰው እንዴት ነው የምታስበው? ባለፈው ትምርቷን ካልተማረች ብለህ ጊዜን አቃጠልክ። ጥቅመኝነት እኮ እየባሰብህ ነው። ለእኔ ማሰብልኝ እንጂ ይኸው ኋላ ሀገሬው ቆሞ ቀር አገባ እንዳይ ለእሷስ ቢሆን በዚህ ድሜዋ ትምህርት ምን ይሰራላት? ልጅ ወልዳ ትምህርት ቤት መላክ ሲገባ አረተው አረተው። አንተ ሰውዬ ተይ፣ ተወረቀቱ ባለው ስልክ ቁጥር ላይ እንደደረሽ ዲና መሆንሽን ጫኔ ሱቅ ደውለሽ አሳውቂ። ምንም አትሆኝ፣ ለምነሽም ቢሆን ታድሪያለሽ። ደሞ ሰማ ከተሜ መላው ብዙ ነው ራም ቢሆን አይጠፋም ሲባል ሰምቻለሁ። ምንም አትሆኝ። በይ እናቴ እቺን ያሽ ታሽ። ምን ሆናችሁ ነው እናንተ? ምን ሆነን? ቋጥሪላቤ እንዲያትጥለው። እሺ በእንጭ እንዴ መሸገር ምንድነው? የሙስቴ ታቅታችሁት ነው? ትሰማለህ? ያማለ ያማለ ካላማይ ንቅንቅ አታደርገኝ። ያኔ ወንድና ሴት ልጅ አራቶ በሉት። እንዴ ነው ማለት አራቶ በሉት? ቁጭ በል ፍናተ ቁጭ በል አንወጣ ማልኩኝ እኮ በቃ ነው ይሻልኩኝ። አብዱ አንድም ቀን ተቃል ወጥጭ እንድም ይም አላውቅ። አንተም ብትሆን እኮ ጠይቅ የምትከለክል ነገር የለም። እንዲያውም ምን ብትጨክም ነበር ትምህርቷን አስተዳዳሪ ሚንስሩ ተስማንት የመጣ አይ ህብስቴ ወድጄ መስሎሻል። ያ ጎደሎ ቀን ያ ጎደሎን ቀዲያዲያ እድየፍን ብዬ እንጂ ወድጄ እንዳይመስልሽ። የገዛ ቃሌ ጊዜ ቆጥሮ እድያ ሆኖ ብኝ ነው ልጄ። ስንቱን ሽማግሌ አይሆንም ተመጣጥተም አርብለ መልሰ እንጂ ዲዮም የመቃሉ ያኔ አንቺ ገና ትንሽ ልጅ ነበርሽ። እናትሽ በጠና ታማ ስትሰቃይ ነበር። በሬዎቼን ሸጬ ላስታምማት ጣርኩ ታገልኩ። አልሆነም ልጄ። እናም አለፈች። ተያም የኔንና አንቺን ሕይወት ለማቀጠል እገበሬ ማህበር ማዲያበሪያና ምርጥ ዘር ተበድሬ ዘራሁ አረስኩ። ብዙም ሳይቆይ
ለምርት የደረሰውን ሰብል ጎርፍ እንዲያል ነበር ያድርጓው ደመው አጠፋው መሄድበት መድርስበት አጣው ልጄ ችግር ወገቤን ሰብሮት አካሊን አሳስሮ አስቀመጠ ልጄ ራበኝ ጠማ ያንቺም እንባ ረሃብ ማየቱ ሰቀቀኝ መሄድበት ምለምነው ባጣው ጊዜ ለችግሬ ደርሶ በሬ ዘር እህል ሰጥቶ ኋላም አንቺን አስተምሮ ሊያገባ ቃል አስገባ ተሁኔታው አንጻር በእጅ አልኩኝ ይኸው ነው ልጄ አይ ነገር ወዲህ ነው እኛ ቀይ ያለውን ትምህርት እስክታጠናቅቂ ነበር የሚጠበቀው አሁን ስድስተኛን ማጠናቀቅሽም አይደል ለቀጣዩ ሌላ ቦታ መመደብሽን ከተማ መቀየርሽን ሲያውቅ ተሄደች አንዱ ቢቀማኝ ብሎ ሰጋ ስለዚህ ስጠኝ ቃልን ጠብቅ ያለው ቃልክን ጠብቅ ብሎ ሞገተኛ ዛዲያን የምላድርግ ልጄ እስቲ ነይ ልጄ ልጄ የትምህርትሽን ነገር አነሳበታለሁ ልጄ እንጂ ሁኔታው እንኳን ያ በቃ ነው ጋሽዬ እቤት ማ ወይ ምን ለመስራት ወሰንክ? በእናትህ ትንሽ ቀረ። ደሞ መስራው ስራ እንዳለ ማለት ከሴት ጋር ተገናኘ ቢሆን ደስ ይለኝ። ከሴት ጋር መያያዙ ለምን ፈለግ? እንዴ ዳኒ እያወቅ ለሴት ልጅ ምን ያህል ክብር እንዳለኝ እያወቅ ማለት ምን እስካ እኔ እንዳንተ በስለም ቀልድ ይመስላል? ሴት አከብራለሁ ምናምን ትላለህ? ብልም ያምርብኝ። እንዳንተ ከአንድ ቀን አዳር በኋላ እቺ ታንኮራፋለች። እቺ ወሪያውላ ስለምግብ እቺ ደሞ ስለተዳር ነው ያልኩ በስስ ላይ መቀልድ ይመስላል ሁሉ ነገር ከስራ በኋላ የሚደርስ ነው ኦኬ ኦኬ ማለት ነጀሬን በስስ ላይ አድርጊ አንተ መቼ የምትለወጥ ሰው አይደለህ Oh, my God.
ቆይ ደብሮኛል። አንተ ደግሞ በዚህ ሁሉ ምን ነውጣው? ትንሽ ቆይተን እንሄዳለን። ዳኒ ነው ያዳኒ ነው ንዳው ወይ ነው ወደ ሆስፒታል ነው ወደ ተነደዋለ እንዴ ስንፋሱ አቆ አለ በርግጥ ልጅቷ በጥሩ ሁኔታ ላይ ነው የምትገኘው ግን ትንሽ የመታት ቦታ ላይ ቅጥቅጥ ነገር አለ ስለዚህ ረፍት ያስፈልጋታል በርግጥ ለማድረግ እሷ እንደነገረችኝ አዲስ አበባ ውስጥ ቤተሰብ ይዘ መደላትም ታቆ ቤተሰብ ይላክም ስለዚህ ከቻልክ አንተም ይወስደ አስተማ ካልሆነ ደግሞ ረፍት ውስጥ አጥተን በግሪታ አምጫችስ ይባል ይካለም ግን የደነተ ማረጋገጫ ሰርተፊኬት መስጠት ይከብደኛል። ምን ማድረግ ያለ ማለት ዘመድ ከሌላት ካም ለማገጂ ይላል። እዚህ ደግሞ እሷ አልጋይዘን ለማሳከማት እንዳትታከም በርካታ ከሷ የባሰ ድጋፍ የሚያስፈልገን ሽንት አቀም ይችላል። ስለዚህ እንደለሰም ስለሰንችለ ቆይ ለምን ያህል ጊዜ እንዴ ተስማማ ነው እናንየው ከሰማት በኋላ ከመጣና ሲፈት ይሮ ወስደና ስለዛ ግን ረብደስ ወላ ነገርሽ ሆቴልሽም እንዴ? ዋ አጨማልኝ። እሺ ለምን ወጣሽ? አይኔን ወንዲው ዴሩ መጣብኝ። የምን ዴሩ? አይ አፈተኛ ነው። ለካ ዲያ አጣውኩ። መጣጣጫይ ማለት ፈልጌ ነው። እሺ አገኘሽ? ማን ይሁን ማን ይዋድን ይችላል? ግን እንዲያው ግን ምን እንዲያ እንደሰኝሽ ይይይ ታዲ ቋባት ነው እሱ ምን ይችላል? ዋ አራት አካውንት ላይ ምን ስለሰምሽ? ስለተቀምጠሽ ማለት ነው። ምን ቻንስ? አረ ግን ቁጭ ያ። እኔ
ይቺ ልጅ ከገጠር እንደመጣች እኔም አንተም እናቃለን። ደሞ ይዛለት ስልክ የላት ምን የላት ባዶ እጇን እና ቤት ብቻዋን ተናት ወጣት ነበርብን። አስብ እንጂ ዳን እና ይጃት ለምጣ ምንድነው የምታወራው? የሚታመን ሰው በጠፋበት ባሁን ጊዜ ባዶ ቤት ተናቶተን አንድ ነገር ብታረግ ምን ታረጋለች? ደሞ ልጅዋ ምስኪን ነገር ናት። ምስኪን ነገር ነች የሆነች እንደሆነስ? ሮቢ ዶክተሩ ያለንን ነገር አትርሳ። እጅቷ አረፍት ያስፈልጋል። በዛሬ ደግሞ አንድ ሳምንት መታገስ ግዴታችን ነው። አንድ ሳምንት ሙሉ ምንም ማድረግ አንችልም። የማንንም ሰው ሜዳ ላይ መጣል አንችልም። ደሞ የተያዘብን ነበር። የታናሽ እቴ ለንደን ከሚሄድ ወይት ከነጋት ሎንዶ ታውጭ ነው? አዎ ጫገር ጋሽዬ ታይ ቤት ግን እንዲው ለብቻው አይፈሩም። እናትና አባቱስ ተሎንዶ ነው? አዎ ሁሉም ያሉት እዛ። ይሄ ሁሉ ቤተሰቦች እዚህ ያለው ንብረት ማስተዳደሩ ነው ለዛ ነው። እኔ ሰው እየጠበል አይ ሎንዶ ጋሽዬ ያስቃል እንዴ? አረ አስቀ። እሺ እንዴት መጣሽ? አመጣጥማ ለያ ብቻኛ አባቴ ያማረውን ቆርቆሮ ልትሰራ ነበር። ዛዲያማ እንደው ሰው አገር ምናምን ክራፍት እንዴት ነው?
ችግራል? አይ እንዴው ጓደኞች የተደረስ ብለው ይጨነቃሉ። ታዲያ ምን ማድረግ ይቻላል? ቢያንስ እንኳን ስልካቸውን ያዘብረውሽ። ይሁን ቆይ ቆይ ሃሎ ሃሎ ጫንዬ እንደምነህ? ልጅስ መስቶችስ ደህና ናቸው? ደግ ናቸው። ማን ልበል አንቺ? እንዴው ጫንዬ እንዴው በጣድቁ ይሻሉ እንዴው በጣድቁ እንዴው መደወልን ማንንም እንዳይሰማ ወራክ ምን ትላለህ? እቺ ሰሚ አንቺ ጫንዬ ወረኛ ነኝ ያለሽ ማን ነው? መትናገሪት ሆነ አዲያ ህብስት የኮነ የሶስቱ ስላሴ ያለ አንቺ በደህና ነው የጠፋሽ? ቄው ሁሉ እኮ ስላንቺ ነው የሚያወራ ሰርጉን ጥላ ጠፋይ ያለ ይግነሽ። ደህና ነኝ እናቴ፣ እንዲሁ ላስቸገረ ነበር የደወልኩ እና አልማዜም ማምሻውንም ቢሆን ሰው ልከክ እንደምደውል ንገርልኝ። ያብብኝ ነገር ደግሞ አደረ አባቴ ይወደ እንዲሁ። እሺ እሺ እናግራችኋለሁ። አንቺ ጉደኛ እንዴ! አንቺ አንቺ ምን ይሄን ታዲያ ደረሰው አለ እዚህ የምበረስ በራብን ሙት እንዴ? አፈር ወሆንኩት አልበሉም እንዴ? አሁን ይዤ እመጣለሁ። ተመስገን ያቺኛዋ ስትሄድ ይቺኛዋን ይጣለሁ። አሁን ቡና ይዞ ሲጠጡ ይተወታል። ምን ትይዋት መቸሽ ምን? ይሄንም ቢሆን ይውዝም ብሎ ያገላፍጦ መመቸስም አንዲው ተመችቶኝ ነበር። ኋላ ግን እንዲው ይሆን እንዴት ልበሉ እንዲህ ልበሉ የሆነ ነገር መጥቶ ጊዜ ላይ ልቅ አለ። እንዲሁ እስቲ ፍጣን ነው ልብዬ እንዲሁ ዝም ብዬ ማየት ከዛም እንዲህ አለኝ። ው እንዲሁም ቆሽ ቆይ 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 ላሳይ እንዲህ አይ እንዲሁ አይኑ አይ እንዲሁ አመጣ ተያ እንዲሁ አይ ኋላ እኔ እንዲሁ ምናል እንዲሁ ነገር ሲፈልገኝ እንጂ እንዲሁ አለና ይሄ ነው ይለኝ ጊዜ እንዲሁ ሶሲያል ብዬ እንዲሁ ሸክኝም ቁጭ አልኩ። ሌላ ሳይሽ አ እኔ ነው እና እኔ ወዴዛ አይደለም እናቴ ተናግር ያለው አልሰማውም እንዳይሉ ጋሽዬ እኔ ተናግር ያለው እኔ ተናግር ያለው ኦሃ ይኸውልሽ ይኸውልሽ ያ ደግሞ ቆም ከየት ትችያለሽ? እሺ በዚህ ተማርክሽ እንዴ? ጋሽዬ ይሄ ተጉቱና
ጋሽዬ ነክቷል እኮ። ተነሱ እንጂ። ገና ትንሽ ልተኛ። ጋሽዬ ምን ሆነሻል? ያምሻል እንዴ? ዛሬ እኮ ሰንበትም አይደል እንዴ? አበተ እስኪ አንደርሰን እንምጣ። የምን ቤተክርስቲያን ነው? ጋሽዬ በእናትሽ ምንድነው? አይደል እንዴ ተበለክስቲ አንደርሰን እንምጣ ነው? አረፈው እግዚአብሔር ማውደው አንድ ልጅ እኔ አይን ማረፈ በምን አንጀቴ ነው እስቲ አንጀቴ ይበጣስ ሰማለ እቺ ልጅ እስከ ሰርጉ ቀን ባትመጣ አይነህን ነው ማውደው ምን ሰካን ሰንስኒ ለሞራ ነው ግሰር ይሄን ባላደር ከምላሴ ላይ ጠጉር ይነቀል ትሰማለ የገባችበት ገብቼ ይዣት ነው የምመጣው ይሄን ባላደር ቁጭ ብዬ ሸናለሁ ወይኔ ጀግናው ወይኔ ጋረጅ አላስተኛ ግን አይመጣው አይ የሚያስቀምጥም አይደል ጋሽዬ ምንድነው እሱ ጋሽዬ ያ ጉዳይ የቱ ጉዳይ እንዴው የርሶ ለታ አላስተኛ ቢለኝ ጉዳዩ እንኳን ቀላልም አይደል ጋሽዬ የነገረኝ እንጂ አውጣፈጠፍኩ ምንድነው ጉዳዩ ለዛ የህብስቴ ጉዳይ ምን አዎ ጋሽዬ ህብስቴን የዘንዳ ደውላ ነበረ ማገኞችንም አገናኘኝ ብላኝ አገናኙአቸው ታዲያ ሳትነግረኝ እንዳይሉን ብዬ ነው ሱበር መጥቼ ነበር ምን ነው ዛሬ ሞደው ቡና ተከለከልኩት አይዳንዬ ሁልጊዜ ፋሲካ የለም ቲባል ሰማ ፈጥነ መሳለ ነው ቡና ዛሬ ዛሬ ፋሲካ ስለነበረ ቡና ይፈለል አይ እንዴው ትቀልድ ግዜ ነው አሁን አፈላለሁ እናቴ ሃይ እስቲ ታውጣም ተሻለ ምን ያጋሽዬ ምን ያልኩ እንዴ ዳንዬ እኔ እንዲሁ ዝም ብለህ እንዲሁ የምትገላፈጠውን ነገር ደስ አይለኝም እንዴ ሩጂያ እቃም ትችልሻል ምንድን ነው ከፈጭ እዚጋ ምንድን ነው? ምስ ነው? እንደሚያምር ብሻለ ተራጠ
ብለሽውናል ይሄ ይሄ ነው ምላስ ሹማ ታውቀ ይያ እንዴው በእመቤት ያሰማ በጭንቃ ማላጇ አለ ምን ነው እንዴ የምታስበኝ ነው አንተ ያለበሽ ምትል እኔ እኮ አሪፍ ቀልጣ ፈለስ መርጬልሽ ነው እኔ እናቴ ቀልስ በሻል ካጣፋለኝ እንዴ ወይ ይሄን ልብስ አለብስም ባንገት የካራ እንዴ እንዴ አይዞ በቃ ነገ እንቀይሯል እሺ ይሄ ቴሌቪዥን አደሞ ተደብድቡ ጫቅም እንዴ ይቀይርልሽ ያባሳልን አገር ተቃራብብኝ አሮዲያ ማለት ነው ለምን እንዲው የከንፈር ወዳጅ ሽርጥ ነገር ነው ዝም ብሎ ለሳያረጉበት እንዲው ዝም ብሎ ገጠር እኔ ምን ልሽልስቲ አንቺ እንደ የከንፈር ወዳጅ ልሽ እንዴት እንዴት አይነት ጥያቄ ነው የምትጠይቅ ጥያቄ ነው ጥያቄ አትጭ አንኔ አልፈራም እንዴ እና ጥያቄ ምን ልሽ ግን ዳንኤል ዛሬ እንዲሆኑ እንደሆነ አላቀ ምንም ዝም ብሎ ጭቅጭቅ ችግር ከመ ብሎኛል እንዲው በብቻ ይተኛ እሺ ደና ደሪ ዳንኤል ነገ ከገበያ እንሄዳለን አይደል አሁን እንሄዳለን ዳንኤል ዳንዬ ዳንዬ አንተው በእናትሽ ውሃ እንዳትረጭኝሽ እንቢ ታልክማ መች ይቀርልሃል ብለ ነው ደሞ ምንድን ነው ንክቶም አይደል እንዴ ገና እኮ ለሊት ነው ማታ እንሄዳለን ታልከኝ ቦታስ አሃ ለሱ ነው ለካ በእናትሽ ምን ነው አሁን ገና ነው አይከፍቱም እሺ ዳንኤል አልጠቁም አልጠቁም ሚጋማም አይመስል አንቺ በእና ቦክሽ ይመጣም አይመጣም አይቀድም ስለሚነግረኝ እስቲ ዝም በይ ወረኛ እሺ ቁጭ በይ ቁጭ በይ እዚህ ጋር ቁጭ በይ ሆነሻል ላጥብሽ እኮ ነው ተኝ እሺ ጸጉርሽን ላጥብሽ ነው ተኝ እንደዚህ እኔ ልቆጥቻለሁ የሚያስተካክል እኮ ትንሽ ሳንት ነው ያለኝ እኮ ታዲያ ሽኮል ታጥሽውና ለዚህ ነው ታዲያ ለምን ነው ነው ሶ ያው በቃ ለዚህ ያታለሽ ተጽፋለሽ ነው ምን ማለት ነው እኔ ማለት ነው ችግር የለም ሳትጠብሽ ዘይት ነው ዱጃ ነው ይሄን ነው አንተ ምን ሆነ ነው ፍየምዳ? ሀ? ምን ነው? አይ ምን ነው? ምን ነው? እንዴ ነው ችግር ተፈጥሯል እንዴ?
ገድዬህ ነበር እኮ እናቴ። እስቲ አሁን ዳኒ ቢ አሁንስ እንዲሁ ሰበብ የበዛ ቢ እናትሽ
እንዴት ነው? ዳንኤል ግን ምንድን ነው እንደዘጋኝ? አልዘጋሁሽ። ስራ አስቶብኝ። ለእኔ የሚሆን ጊዜ አለ? ጊዜ እኮ አንዳንዴ ውድ ነው። የኔ ልጅ አንድ ነገር ላስቸግር። እግዚአብሔር ይስጥልኝ። አረኛ ለማኞች አይደል? ሳንቲም ፈልገን አይደለም። እሺ ምንድነው የፈለጋችሁ? እንዲያው እናንተ ቤት ስላለች ሁሉ ስለ ህብስት ልትጠየቅሽ። እኛ ዘመዶቷ ነን። ጠፍታብን እናንተ ቤት ነው አይደል ያለችው? ስንት ጊዜ ፈልገን አጥናት። እና እናንተ የህብስት ዘመዶች ናችሁ? አዎ ዘመዶቿ ነን። ደስ የሚል ነገር ነው የምትነግሩኝ። እንኳን ደህና መጣችሁ። እንኳን ደህና ቆየሽ። ስንት ጊዜ መሰለሽ የተንከራተት? ኗ ታዲያ፣ ኑ ወደ ቤት እንግባ። አይ ቤትማ አንገባ። እኛ መምጣታችን እሷ ማወቅ የለባት። ለምን? ግድ የለም። ስለ እሱ ስለ ጉዳዩ ሻይ ቡና እያልን ቁጭ ብዬ እነግርሻለሁ። እንሂድ እንሂድ። ዴቭስ ምን እየሰራሽ ነው? እንዲሁ ዳንዬ፣ እንዲሁ ከምቀመጥ እኮ ብዬ ነው እንዲሁ ላጣጣዳ ብዬ ነው እናቴ። ይሄ ቴሌቪዥን ብቻ ነው የቀረኝ። እንዴ እሺ እኮ አይደለም ዘፈዘፊ ነው እንዳለቀው።
የተፈጠረው? እንጂ ሌላው አንዛ መስዬው ነው ሞከረኝ። እንዴት ይዞት ፈነክቻለሽ? ምን ማድረግሽ ነው? ምንድን ነው የተፈጠረው? ኋላም ሊያደርገኝ ኖሮ አዳንየ እንጂ ይሄኔ ነው ሮ አንተ ደግሞ እንዲሁ ገጥሎ ገጥ ካልነገሩ አይገባህም እንዴ? ወግና ተጫዋቱ ምን ነው ዝም አላችሁ? የኔ ልጅ ማን ነበር ያልሽኝ? አይ ቶት የሱን ጉዳይ ላይ ጨርሷል። እንግዲህ ይኸውልሽ ያ ጉዳዩን ቶሎ እንዲጨርሽ በዚህ ሳምንት ማለቅ አለብን። አለዛ የሰርጉ ጊዜ እራዘምብኛል። የኔ ልጅ እንትን ለጊዜው ያዣት፣ ሌላ ጊዜ ጨምርልሻለሁ። የዛሬማ ሽልማታለሽ። ቶሎ በይ ልብስሽን ቀይሪ። ልብስ የምን ሆነ? ወጥ ፈራት እንበላለ ልጇና ፍቀሽ ይፈልጋዩ። ዛሬማ መጋበዝ አለብሽ። አንቺ ደግሞ ይሄ ገጥ ገጥ ካልነገሩሽ አይገባሽም እንዴ? እንዴ ቀለል ካንተ አብስቴ ወይ ቀደም ለተናገርኩሽ ነገር ይቅርታሽ። ታገር ቤት የሚመስል ነገር አለው እናቴ። ሀገርሽ ናፈቀሽ እንዴ? አሃ ኋላሳ ምን አፈቁ ይቀራል ብለህ ነው? እናም ችግራት ሀገር ቤት እንዳለሽ ማሰብ ቢ ሮ ቴን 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 ዳንዬ ኖርም አይደልን እስቲ አዋራቸው እናቴ። ዋ እሺ መጣው አንዴ። እናቴ ሷጋ ሷል ወይ ስልክ መጥ ታይ ማዳንዬ ያለው ሮ በዚህ ደውልኝ። እሺ ስታምር በእና ጥየሽ ጠፋ አይደል? ቢ ዳንዬ እንኳን ይሄን ታይ የነበሩት ነው የሰጡኝ። እንዴት ሰጠሽ? አሃ እኔ ምን አቃሉ ታየ መቶ ከበጣጥሮ ሰጥቶኝ ሄደ። ሌላ ቦታ አንዝናናለን። እሺ ይሄ እኮ ደስ ይላል ዳንዬ። ነገርኩሽ በቃ ቢና እንሂድ። ዳንዬ
መሬት ነው እንደምትተኙ ህብስቴ? አልተመቸሽም? አልተመቸሽም? አይ እንደውማ ታይ ላይ ተኝቼ ስነሳ ዲብትብት ስብርብር ያደርገኛል እናቴ። እንዲያ ነው ሊሄድ ነው። ነይ ድንገት ከጀገረሽ እኔ እንዴት እንደምደው ይላሳይሽ። ምን ነው ዳንዬ ዛሬስ በጠዋቱ ሱቅ የሚገባ ቃ ስላለ ነው። እንዲሁ ምንም ታፍታ አታረግ። ችግር የለውም እዛ በላለሁ። ስለማርያም እንዴት ነው እናቴ? እንዲሁ አፈር በሆንኩት። እስቲ ና ዝለቅ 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 እናቴ። ና ዝለቅ። ሂድ እናቴ ለፍስ። ተቀመጥ እንጂ እናትዋ። እስኪ ጭንቅ መስነት አንዴ ዳንዬን ባይጥልልኝ ኖሮ አጣፈንቴ ማን ነበር? አይ ታይም ስራውታ ስመጣ በጊዜ ልውጣው። እቤት ግን ተቀመጥኩ። ከብርት ዘበኛው ሞከረኝ። አሎ ሰይ ምንድን ነው? እንዲሁ ዳንዬ ትለማርያም ትልግዚያ እርቦት ነው ብዬ ምግቡን ሰጠው። ተሱ እኮ አይደለም ጥፋት ታኔ ነው። እሻውን ተፈጠረው ነገር ምንድነው? ባጭሩ ነገር ታያማ እንዲው እንዲያንቀው ብዬ ውሃይቱን ላመጣ ቲያትር ግዚያ ታየ ነበረው እና ይዞት ሄደ። ያምሻል እንዴ? እንዴት የማታውቂውን ሰው ታስገቢያለሽ? ምን ማድረግሽ ነው? ለማንም በረንዳት ከፍቻላልኩሽ እንዴት ነው መታሰቢው? አብልተሽ አጥተሽ ታዘርፊኛለሽ? ቆይ ምን አድርጌሻል ነው? የኔ አይደለም ብለሽ ነው? አረ እንዲ አይደለም እርቦት ይሆናል እኮ ብዬ ነው። የፈለገ ይራባ። አንቺ ምን አገባሽ? እርቦት ነው ትላለች። የሚገርም ነው። አሎ ሮቢ ምን አይነት ቤት ውስጥ ገብቶ ላፕቶፑን ይዞት ሄደ? አዎ አዲሱ ላፕቶፕ።
ይቅርታ አብስቴ፣ መንገር ማስረዳት ነበረብኝ። ጥፋቱ እኮ ታኔ ነው። ዲሞ ቲያንስብኝ እንጂ አይበዛም። እሻው ልብስሽን ቀይር። ከኔ ጋር ናት። ብትሆንስ? ልቀቃት። ብትሆንስ? ምን ይሁን? በቁም ግራ ግብት። ለማንኛውም እስከ ነገ ጠዋት መጠበቅ ትችላለህ። ለምን? ዛሬ ስራ ዝግ ነው። በዛ ላይ ደግሞ ሰውየው ክስ መስርቷል አሉ እኮ። አሁን ምንድን ነው የሚሻለው? ሰውየ ቀላል ሰው አይደል? አቆልን አላቆ እና ታዲያ ሰውየው ምን እንደሚሰራ እንታ ነው ያቆሽው? ብታየሩት እንታ ነገር ነው። ሰው ምን አይነት ሰው ነው? ወይ ባለስልጣን ነው ወይ ብር አለ። እናታ ሰናታ ይሄን ሁሉ ነገር ምታደርግ እንዴ? ጅል እናገራታል። ምን ያት ነው የምትሄደው? ቺ የማንም ገጠሪ መጨረሻ ላይ መዘዝ እንደምታመጣበት አውቄው ነበር። ቆይ እሱ ግን ምን ልሆን ብሎ ነው? እንዴት እሷን ክለብ ድረስ ይዞ ይመጣል? ቢታንያ፣ አሁን ተነጋግረን ወደ ጨረስነው ጉዳይ እንደገና እንመለስ። ከሰውየው ጋር ስለምትግባቢ ለሰውየው ንገሪና ዳኒ እንዲፈታ አድርጊ። ደሞ ላንቺ ይሄን አድርጊ ይሄን አድርጊ ማለት ደሞ ይከብዳል። ምን ማድረግ እንዳለብሽ ታውቂያለሽ። የትኛውም ወንድ ለኔ ምን ማድረግ እንዳለብኝ አይነግረኝ። ያው በዳኒ መጨከን እንደማልችል የምትረዳኝ ደሞ አንተ ብቻ ነህ። ማይክሱን እንዲያነሳ አድርጓል። ቴንክ ዩ ቢታ። አልጨረስኩም። እኔ አድርግ የምልህን ነገር ስታደርግ ብቻ ነው ዳኒን ከዚህ ጉድ ማውጣው። እሺ? ምንድነው? አታስብ፣ በጣም ቀላል። ህብስታው ነው እንት ያለችው። ዳንኤል ቤት ነው ማለት? የት ትሄዳለች? ቢታኒያ፣ በህብስት ጉዳይ ከሆነ ምንም ባልነካካ ደስ ይለኛል። ኦሬዲ ተነካክታል። አልተነካካሁም የምትል ከሆነ ደግሞ ዳንኤልን ለማስፈታት ገና ዝግጁ አይደለህም ማለት ነው። ዝግጁ ካልሆንክ ደግሞ በዛ ላይ የተፈነከተው ማይ ቀላል ሰው እንዳይመስል። ከባለ ሀብትና ከባለ ስልጣን የማያውቀው ሰው የለም። ዘብጥያ ነው የሚወርደው።
እሺ እናውራ። ምንም ማውራት አይጠበቅብን። ወደድክም ጠላህም የምልህን ታደርጋለህ። ወይ ጣጣ ምንድን ነው? ይኸውልህ አሁን ህብስት ጋር እንሂድና ዳንኤል አይፈልግሽም እንደውም ከቤት አስወጡልኝ ብሏል ብላ ወደ አገሯ እናሳፍራታለን። ዳንኤል እኮ ከብስት ጋር ምንም አይነት ግንኙነት እኮ የለውም። አንቺ እንዴት ነው የምታስቢው? እሱን ንገረኝ አላልኩም? እሺ ተስማምቻለሁ። እሺ ቴንክ ዩ። ጋሽዬ
መሃረቤን ያያችው ስጡኝ በቃች ሽውነትሽ እውነትሽ